ሰላም ወደ አዲስ ፋክት ቤተሰቦች የጥቅምት 24 2013 ዓ.ም ተምረት ለታይ ዜናዎችን ይዘን መጥተናል። በዜናዎቻችን ላይ ከመንዳሳቸው ዋና ዋና ጉዳዮች መካከል አርስቶቹን በማስቀደም ጀምራለን። አብራችሁ የአውሮፓ ህብረት የኢትዮጵያ ሁኔታ አሳስቦኛል ባለበት መግለጫው ኢትዮጵያ ውስጥ ያሉ ፓርቲዎችና ጎረቤት ሀገራት ውጥረት ለመቀነስ መጣር አለባቸው ሲል ዝርዝር ጉዳዮች አንስቷል። መጥተናን ይዘናል። ለተፈጸመው ጥቃት መንግስት ተጠያቂ ነው ሲል የአማራ ምሁራን መማክርት ተናግሯል። በሌላ በኩል የአማራ ክልል ርዕሰ መስተዳድር አማካሪም መንግስት ላይ ጠንከር ያለ ትችት ሰንዝረው ብሔር ለይቶ እየተፈጸመ ያለው ጥቃት በመግለጫ የሚሽሞኖሞን ሳይሆን የዘር ማጥፋት ወንጀል ነው ሲሉ ለመንግስት የሰጡትን ማሳሰቢያ በዝርዝራችን አካተናል። በምዕራብ ወለጋ ስለተጨፈጨፉት ንጹሐን ዜጎች አዝኛለሁ ሲል ህወሓት በመግለጫ ድርጊቱን ኮንኗል። ህወሓት በመግለጫው ጭፍጨፋውን ተከትሎ መደረግ አለበት ያለውንም ይፋ አድርጓል። በዝርዝር እንመለስበታለን። በዛሬው ዕለት በተለያዩ ጉዳዮች ላይ ውይይት ለማድረግ ተሰብስበው የነበሩት የህዝብ እንደራሴዎች ምክር ቤት አባላት ንጹሐን እየተገደሉ በምን ሞራል ነው እኛ ስለ ሌላ አጀንዳ የምንወያየው ሲሉ በለቅሶ የታጀበ ምሬታቸውንና ተስፋ መቁረጣቸውን በመግለጽ ለሚመለከተው አካል ማብራሪያ እንፈልጋለን ብለዋል። የዛሬውን ስሜት የሚነካ የፓርላማው ውሎ ምን ሐሳብ እንደተነሳ ምን እንደተባለ ባጭሩ እናስቀኛችኋለን። አንድ ለዛሬ በአዲስ አበባ ሊሰጥ ቀጠሮ ተይዞለት የነበረ መግለጫ መሰረዙን ሰምተናል። ሊሰጥ የነበረው መግለጫ ምን ነበር? ለምንስ ተሰረዘ? ምላሹን ይሰማል። እናቱ ጀዋር መሐመድና በቀለ ገርባ ዛሬ በነበራቸው የፍርድ ቤት ቀጠሮ ወደ ፍርድ ቤት አንሄድም ሲሉ ቀርተዋል። ያልሄዱበት ምክንያትም የደህንነት ስጋትን ጨምሮ ሌሎች አስገራሚ ምክንያቶችን ዘርዝረዋል። በዝርዝር እንመለስበታል። በጉጂ ዞን ሌላ ግድያ ኦነግ ሸኔ በተባለ ታጣቂ ቡድን ስለመፈጸሙ ሌላ አሳዛኝ ዜና ተሰምቷል። በጥቃቱም የተገደሉና ጉዳት የደረሰባቸው ሶስት ቁጥር ይፋ ተደርጓል። ውድ ታዳሚያን ከላይ የሰማችኋቸውን አጫጭር ዜናዎች በዝርዝር እንመለከታለን። አብራችሁ የአውሮፓ ህብረት የኢትዮጵያ ሁኔታ አሳስቦኛል አለ። የአውሮፓ ህብረት ሰኞ ባወጣው መግለጫ ኢትዮጵያ ውስጥ ያለው ሁኔታ እንዳሳሰበው አስታውቋል። የህብረቱ ምክትል ፕሬዚዳንትና የውጭ ጉዳይ ከፍተኛ ተወካይ የሆኑት ጆሴፍ ቦሬል ባወጡት መግለጫ ነው የህብረቱን አቋም ያንጸባረቁት። ኢትዮጵያ ውስጥ ያለው ሁኔታ አሳሳቢ ነው የሚለው መግለጫው ኢትዮጵያ ውስጥ ያሉ ፓርቲዎችና ጎረቤት ሀገራት ውጥረቱን ለመቀነስ መጣር እንዳለባቸው አሳስበዋል። መግለጫው አክሎ ሁሉም ቡድኖች ግጭት ቀስቃሽ ቃላት መጠቀም ማቆም እንዳለባቸውና ወታደራዊ እንቅስቃሴዎችን መግታት እንዳለባቸውም አሳስቧል። ይህ መሆን ካልቻለ ግን ይላል መግለጫው፣ ይህ መሆን ካልቻለ ግን ጉዳቱ ለኢትዮጵያ ብቻ ሳይሆን ለቀጠናውም ነው ብሏል። መግለጫው ብሔራዊ መግባባት ለመፍጠር አገር አቀፍ ውይይቶች እንደሚያስፈልጉ አትቷል። በዚህ ውይይት ላይ ሁሉም የፖለቲካ ተወካዮች ተሳታፊ እንዲሆኑም ጥሪ አቅርቧል። ለኢትዮጵያ ህዝብ መጻኢ ተስፋና ብልጽግና ብሔራዊ መግባባት እንጂ ግጭት መፍትሄ ሊሆን እንደማይችል የምክትል ፕሬዚዳንቱ መግለጫ ያትታል። የአውሮፓ ህብረት የኢትዮጵያን ለውጥ ለመደገፍ ቁርጠኛ እንደሆነ ጆሴፍ በመግለጫቸው ተናግረዋል። የሰብአዊ መብትና የህግ የበላይነት መከበር እንደ አውሮፓውያን አቆጣጠር በ2001 የሚካሄደው ምርጫ ነጻ ታማኒና ፍትሃዊ እንዲሆን ያግዛል ይላል የህብረቱ መግለጫ። ምንም እንኳን የህብረቱ መግለጫ ኢትዮጵያ ውስጥ ያሉ ፓርቲዎችንም ሆነ የጎረቤት ሀገራትን ስም ባይጠቅስም በፌዴራል መንግስትና በትግራይ ክልል ገዢ ፓርቲ ህወሓት መካከል ያለው ውጥረት ከጊዜ ወደ ጊዜ እየተባባሰ መጥቷል ብሏል። አልፎም የኤርትራ መንግስት ባለስልጣናትንና በኢትዮጵያ የኤርትራ ኤምባሲ ህወሓትን የሚወርፍ መግለጫ ማውጣታቸው ይታወሳል። በምላሹ የህወሓት ከፍተኛ አመራር የሆኑት አቶ ጌታቸው ረዳ መግለጫውን አጣጥለው በማህበራዊ ድረገጻቸው ላይ ጽፈዋል። ትላንት ከሰዓቱ ለጋዜጠኞች መግለጫ የሰጡት የትግራይ ክልል ርዕሰ አስተዳደር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው ከፌዴራል መንግስት ጥቃት ሊሰነዘር ይችላል ሲሉ ተደምጠዋል። በዚህ ጉዳይ ላይ ምላሽ እንዲሰጡ ቢቢሲ የፌዴራል መከላከያ ሰራዊትንም ሆነ ሌሎች የመንግስት አካላትን ለማግኘት ያደረገው ሙከራ እንዳልተሳካለት ዘግቧል። ዓለም አቀፉ ክራይሲስ ግሩፕ ባለፈው ሳምንት ባወጣው መግለጫ በማዕከላዊ መንግስትና በትግራይ ክልል መንግስት መካከል ያለው ውጥረት እንዲረግብ ሁለቱ አካላት ቅድመ ሁኔታዎችን አለዝበው ድርድር እንዲያደርጉ ማሳሰቡ አይዘነጋም። ለተፈጸመው ጥቃት መንግስት ተጠያቂ ነው ሲል የአማራ ምሁራን መማክርት ማህበር አስታወቀ። በምዕራብ ወለጋ ጉሊሶ ወረዳ ውስጥ በአማሮች ላይ በተፈጸመው ጥቃት መንግስት ተጠያቂ ነው ሲል የአማራ ምሁራን መማክርት በሰጠው መግለጫ ገልጿል። የምሁራን መማክርቱ እንዳለው ጥቃቱን ማን የሚፈጽመው ማን መንግስት የማስቆም ግዴታ አለበት ብሏል። በአማራ ላይ የተቃጣውን ጥቃት መንግስት ማስቆም ካልቻለ ኢትዮጵያ ወደማትመለስበት ችግር ይከታታልም ብሏል። መንግስት የህዝቦችን ደህንነት የመጠበቅ ግዴታ እንዳለበት ቢያውቅም ችላ በማለቱ በተለይም በአማራ ላይ ያነጣጠሩ ጥቃቶች ቀጥሏል። ይህም የአማራ ህዝብ በከፍተኛ ደረጃ አስቆጥቷል። መንግስት ጉዳዩን በውል ሊረዳ ይገባል ሲል ገልጿል። መንግስት የአማራን ህዝብ ይቅርታ መጠየቅ ብቻ ሳይሆን በቀጣይ ተመሳሳይ ችግር እንዳይፈጠር ተጨባጭ ስራ ሰርቶ ማሳየት ይገባዋልም ተብሏል። አማራ ኢትዮጵያን በመገንባት ሂደት የአንበሳውን ድርሻ እንደተጫወተ ቢታወቅም አሁን ላይ አንገቱን ቀና እንዳያደርግ ከሁለተኛም ዜጋ ባነሰ ሁኔታ እንዲሄድ እያደረገ ነው። የኢትዮጵያን ያፈርሳል። መላ ኢትዮጵያ ህዝብ ችግሩን ከማውገዝ ባለፈ ሊከላከል ይገባልም ብሏል። ችግሩ ሰፍቶ ሁላችንንም ወደማያባራ እልቂት ከመዳረጉ በፊት ሊታሰብበት እንደሚገባም አመልክቷል።
አስታውቋል። የፌደራል መንግስት ድርጊቱ የዘር ማጥፋት ወንጀል እንደሆነ በማመን እርምጃ መውሰድ እንዳለበት የምሁራን መማክርቱ አሳስቧል ሲል አህመድ ዘግቧል። ብሔርን ለይቶ የተፈጸመ ያለው ጥቃት በመግለጫ የሚሽሞነመን ሳይሆን የዘር ማጥፋት ወንጀል ነው ሲሉ የአማራ ክልል ርዕሰ መስተዳደር የህግ አማካሪ ምራ ጽድቅ መኮንን ገለጹ። እየደረሰ ያለው ጥቃት የንጹሐን ህልፈት እየተባለ የሚሽሞነመን ሳይሆን በዓለም አቀፍ ህግ ይቅርታና ምህረት እንኳን የማያሰጥ የዘር ማጥፋት ወንጀል ነው ያሉት አማካሪው ከአማራ ብዙሀን መገናኛ ድርጅት ጋር ቆይታ አድርገዋል። አማካሪው በቆይታቸው ይህንን በድፍረት ለመናገር በመንግስት አካላት ላይም ድፍረቱ የለንም፣ ከፍተኛ የሆነ የወንጀል ጥቃት እየደረሰ ነው፣ የተደራጀ ወንጀል እየተፈጸመ ነው፣ ድርጊቱን በስሙ የመጥራት ድፍረት ሊኖረን ይገባል ብለዋል። ድርጊቱን ማንም የሚፈጽም ማን ኃላፊነቱን የሚወስደው በዚህ አካባቢ የሚገኙ የመንግስት አካል እንደሆነ አማካሪው አስምረውበታል። በአካባቢ የሚገኝ የጸጥታ አካል፣ ደህንነት፣ የመከላከያ ሰራዊትና ወታደራዊ ኃይል እነዚህን ጥቃቶች መከላከል ካልቻለ የመንግስትና የዜጎችን ህልውና መታደግ እንደማይችል ጠቅሰዋል። የህግ አስከባሪ አካላት ራሳቸውን ምን ያክል ከችግር የጸዱ ናቸው የሚለው ጉዳይም አነጋጋሪ ነው ብለዋል። ዘገባው የአሃዱ ነው። የትግራይ ብሔራዊ ክልላዊ መንግስት በወቅታዊ ጉዳይ ላይ መግለጫ አውጥቷል። በግፍ በተገደሉ ንጹሐን ዜጎች ደም የፖለቲካ ትርፍ ለማግኘት መሯሯጥ በግፍ ላይ ግፍ መፈጸም ብቻ ሲሆን እንደተለመደው እውነታን ለማድበስበስ የሚደረግ አደገኛ ጸረ ህዝብ ሴራ ነው ብለውታል። ከሁሉ በማስቀደም የትግራይ ህዝብና የትግራይ ብሔራዊ ክልላዊ መንግስት ጥቅምት 22 ቀን 2013 ዓ.ም በምዕራብ ወለጋ ዞን ጉሊሶ ወረዳ በንጹሐን ኢትዮጵያውያን ወገኖች የደረሰውን የግፍ ጭፍጨፋ የተሰማውን ጥልቅ ሐዘን ይገልጻል ብሏል። በየትኛውም ስፍራም ሆነ ጊዜ ብሔር ተኮር ጥቃት የትግራይ ህዝብና ብሔራዊ ክልላዊ መንግስት በጥብቅ ያወግዛልም ነው ያለው። ስለሆነም በንጹሐን ወገኖቻችን ላይ በተፈጸመው ግፍ ልባቸው ለተሰበረው የኢትዮጵያ ብሔር ብሔረሰቦችና ህዝቦች እንዲሁም የግፍ ሰለባ ለሆነው ቤተሰቦች የትግራይ ህዝብና ብሔራዊ ክልላዊ መንግስት መጽናናት ይመኛል ብሏል። የትግራይ ህዝብና ብሔራዊ ክልላዊ መንግስት ባለፉት ሁለት ዓመታት ተኩል በአህዳዊ አምባገነናዊ ቡድንና ጋሻ ጃግሬዎቹ የደረሰባቸው ስፍር ቁጥር የሌለው ብሔር ተኮር ጥቃት በማንኛውም የኢትዮጵያ ብሔር ብሔረሰቦችና ህዝቦች ላይ ሊፈጸም ቀርቶ ሊታሰብ እንደማይገባ እድሜ ልካቸውን ሲታገሉለት የኖሩት እውነታ ነው ብሎታል። ነገር ግን ትላንት በምዕራብ ወለጋ ዞን ንጹሐን ወገኖቻችን የተፈጸመው እጅግ ዘግናኝና አሳዛኝ ጭፍጨፋ በማን እንደተፈጸመ በትክክል ሳይጠራ በህገ ወጡ አህዳዊ አምባገነን ቡድን እውነታውን ለማድበስበስ ሲባል እንደተለመደው ጉዳዩን ወደ ሶስተኛ ወገን ማለትም የፈረደባቸው ህወሓትና የትግራይ ህዝብ ወንጅሏል የሚለው መግለጫውም ይኸው ህገ ወጥ አህዳዊና አምባገነናዊ ቡድን መሪዎች የጥቃቱ ድርጊት የፈጸመው አካል ኦነግ ሸኔ እንደሆነ ህወሓትም ከጀርባው በመሆን እየደገፈ ነው በማለት እንዳሻቸው በሚያሽከረክሯቸው ሚዲያዎች ሀሰተኛ የያዙኝ ልቀቁኝ አዛኝ ቅቢያን ጓች ቧልት ያለምንም ይሉኝታ በማን አለብኝነት እየተቀባበሉ ማስተጋባት ላይ ናቸው ብሏል። ሆኖም ይህ ያዙኝ ባጩኸት የኢትዮጵያ ብሔር ብሔረሰቦችና ህዝቦች ለሉዓላዊነት አስደፍሮ ሀገሬ ካደ አህዳዊ አምባገነናዊ ቡድን ከሻቢያ መሪ በመመሳጠር የትግራይ ህዝብና መንግስት በኃይል ለማንበርከክ እያደረገ ያሉትን ዝግጅት ለማቀላጠፍ እንደ እሳት ማቀጣጠያ ቤንዚን ሊጠቀምበት የከጀሉት ስለመሆናቸው የሚያሳይ አደገኛ ጸረ ህዝብ ሴራ መሆኑን ሊሰመርበት ይገባል ብሏል መግለጫው። በመጨረሻም በግፍ ለተገደሉ ንጹሐን ደም የፖለቲካ ትርፍ ለማግኘት መሯሯጥ በግፍ ላይ ግፍ መፈጸም ብቻ ሲሆን እንደተለመደው እውነታን ለማድበስበስ የሚደረግ አደገኛ ጸረ ህዝብ ሴራ መሆኑ ሊታወቅ ይገባል። ስለዚህ በዋናነት ትላንት በምዕራብ ወለጋ ዞን እንዲሁም ከዚህ በፊት በየቦታው በተለያዩ አካባቢዎች በንጹሐን ዜጎች ላይ የተፈጸመውንና ብሔር ተኮር የጅምላና የግፍ ጭፍጨፋዎችን በገለልተኛ ወገን ተጣርቶ እውነታው የኢትዮጵያ ብሔር ብሔረሰቦችና ህዝቦች እንዲሁም የዓለም አቀፍ ማህበረሰብ እንዲያውቁት እንዲደረግ የትግራይ ህዝብና ብሔራዊ ክልላዊ መንግስት ጥሪያቸውን ያቀርባሉ ብለዋል። ስለዚህ ማንኛውም የሰብአዊ መብት ተሟጋች ተቋማት እንዲሁም የዓለም አቀፍ ማህበረሰብ ጊዜው ሳያልፍና ነገሮች እንዳይደበቁ በአስቸኳይ የማጣራት ስራዎችን በማከናወን ኃላፊነታቸውን ሊወጡ ይገባል ብሏል የትግራይ ክልል ኮሚኒኬሽን ጉዳዮች ቢሮ ባወጣው መግለጫ። በዜጎች ግድያ ላይ የመንግስት አስፈጻሚ ማብራሪያ እንዲሰጥ የፓርላማ አባላት ጠየቁ። የህዝብ እንደራሴዎች ምክር ቤት ለዛሬ የያዛቸውን አጀንዳዎች እንዲወያይባቸው በአፈ ጉባኤው በኩል የቀረበለትን ዜጎች ማንነታቸውን መሰረት ባደረገ ጥቃት እየተጨፈጨፉ ሌላ አጀንዳ ላይ አንወያይም ብለዋል። በእንቢተኝነታቸው በመጽናትም ለዕለቱ የተያዘላቸውን አጀንዳ ውይይት ከመጀመራቸው በፊት ከሁለት ሰዓት በላይ ስለዚህ ጉዳይ በእንባ እየተናነቃቸው ጭምር ሀሳባቸውን በስሜት ገልጸዋል። በመግለጫ መፍትሄ አይመጣም፣ ድርጊትና እርምጃ ያስፈልጋል። ዛሬ በመቶዎች የሚቆጠሩ ዜጎች የተጨፈጨፉ ዝም ካልን ነገ በሺዎች የሚቆጠሩ እንዲጨፈጨፉ መፍቀድ ነው ሲሉ ሞግተዋል። ምክር ቤቱ ዛሬ ስብሰባውን በተለየ መንገድ ነበር የጀመረው። አፈጉባኤው የዕለቱን አጀንዳዎች በዝርዝር ከማቅረባቸው በፊት በኦሮሚያ ክልል ምዕራብ ወለጋ ዞን ከትላንት በስቲያ በዜጎች ላይ የደረሰውን ጭፍጨፋ በተመለከተ መንግስት አስፈላጊውን እርምጃ እንዲወስድ የሚያሳስብ መግለጫ በማንበብ ነበር። የአንድ ደቂቃ የህሊና ጸሎት ከተደረገ በኋላ ወደ ዕለቱ አጀንዳ ለመግባት ማስተዋወቅ ሲጀመር የተለያዩ የምክር ቤት አባላት እዚህም እዚያም እጅ እያወጡ ተራ ሳይጠብቁ መናገር ጀመሩ። በዜጎች ላይ የብሔር ማንነት
ነፃነትና ሃይማኖትን መሰረት ባደረገ ጥቃት በየጊዜው የተጨፈጨፉ በምን ሞራል ነው ሌላ አጀንዳ የምንነጋገረው ሲሉ ጠይቀዋል። ጠቅላይ ሚኒስትሩን ጨምሮ ብሔራዊ የመረጃ ደህንነት ሰላም ሚኒስትር፣ የመከላከያ ሚኒስትርና ሌሎችም የሚመለከታቸው አካላት መጥተው ማብራሪያና ምላሽ እንዲሰጡን እንፈልጋለንም ብለዋል። አልሸባብና ኤስአይኤስን ለመመከት በሰው ሀገር ጭምር ሰላም የሚያስከብረው የመከላከያ ሰራዊታችን እውን ኦነግ ሸኔን ማሸነፍ አቅቶት ነው ወይ ሲሉም የጠየቁ የምክር ቤት አባላት አሉ። ከሁለት ዓመት በፊት በለውጥ ስሜት ስራ ስንጀምር የነበረን ተስፋና ሞራል አሁን የለም ሲሉም በስሜትና በእንባ ታጅበው ሀሳባቸውን ሲገልጹ ተደምጠዋል። የምዕራብ ወለጋ አካባቢ የሰላም የማጣት ችግር እንዳለበት እየታወቀ የዜጎችን ደህንነት ለማስጠበቅ ከሚችል ሌላ አካል ጋር ርክክብ ሳይደረግ መከላከያ ለምን እዛ ስፍራ ለቆ ወጣ የሚለው መጠናትና ሪፖርት መቅረብ ያስፈልገዋል። ከአስፈጻሚ የመንግስት አካላትም ማብራሪያ እንዲሰጠን እንፈልጋለን ብለዋል። የምክር ቤቱ አባላት መንግስት ጥቃት በተፈጸመ ቁጥር ይህን ያደረገው ገሌ ነው እያለ በተደጋጋሚ መግለጫ ሰጥቷል፣ ጠላት ነው የተባለው ከታወቀ ለምን የማያዳግም እርምጃ መውሰድ አይቻልም ሲሉም ጠይቀዋል። የምክር ቤቱ አባላት በሙሉ በአንድ ድምፅና በተመሳሳይ ስሜት ውስጥ ሆነው ስለ ጉዳዩ በምሬት ሲናገሩም ተሰምቷል። ህወሓትና ኦነግ ሸኔ በምክር ቤቱ በሽብርተኝነት እንዲፈረጁ የጠየቁ የምክር ቤት አባላትም አሉ። ከአባላቱ መካከል በዛሬው ስብሰባ ላይ ሙሉ ጥቁር ልብስና ጥቁር ሻርብ የለበሱ 15 ያክል ሴቶችም ተስተውለዋል። እንዲህ በጋለ ስሜት ከሁለት ሰዓት በላይ ከተወያዩ በኋላ በአጠረ ጊዜ የመንግስት አስፈጻሚ አካል በምክር ቤቱ ተጠርቶ ስለ ጉዳዩ ማብራሪያ እንዲሰጥና አስፈላጊ ውሳኔ እንዲተላለፍ በመወሰን ወደ ዕለቱ አጀንዳቸው ተመልሰዋል ሲል ሸገር ኤፍኤም ዘግቧል። የአማራ ባንክ ለዛሬ ጠርቶት የነበረውን መግለጫ አሰረዘም። በምስረታ ላይ የሚገኘው የአማራ ባንክ አክሲዮን ማህበር በቀጣይ እንቅስቃሴዎች ዙሪያ ዛሬ በአዲስ አበባ መግለጫ ለመስጠት መገናኛ ብዙሃንን ጠርቶ ነበርም። በምስረታ ላይ ያለው አማራ ባንክ አክሲዮን ማህበር የኢትዮጵያ ብሔራዊ ባንክ የሚጠይቀውን መስፈርት በማሟላት አሁን በአክሲዮን ሽያጭ ላይ ነው የሚገኘው። ባንኩ በምስረታ ላይ ሲሆን ከነሐሴ 11 ቀን 2011 ዓ.ም አንስቶ በጀመረው የአክሲዮን ሽያጭ እስካሁን ድረስ ከ7 ቢሊዮን ብር በላይ የአክሲዮን ሽያጭ መፈጸሙንም አስታውቋል። በጠቅላላው ከሸጠው አክሲዮን ውስጥም ከ4.5 ቢሊዮን ብር በላይ መክፈሉንም ገልጿል። ይህ ባንክ በኮሮና ወረርሽኝ ምክንያት ከሚያዝያ 8 ቀን 2012 ዓ.ም ጀምሮ ላልተወሰነ ጊዜ የአክሲዮን ሽያጩን ማራዘሙም ይታወሳል። በባንኩ ቀጣይ እንቅስቃሴዎች ዙሪያ ለህዝብ መረጃ ለመስጠት ይዞት የነበረውን ፕሮግራም ከትላንት በስቲያ በኦሮሚያ ክልል በተፈጸመ ማንነት ላይ መሰረት ባደረገ ጥቃት ምክንያት ላልተወሰነ ጊዜ ማራዘሙን አስታውቋል ሲል ኢትዮኤፍኤም ዘግቧል። በሽብር ወንጀል ተከሰው በእስር ላይ የሚገኙት አቶ ጀዋር መሐመድና አቶ በቀለ ገርባ የደህንነት ስጋት አለን በሚል ምክንያት ፍርድ ቤት ሳይቀርቡ ቀሩ። የፌዴራሉ ከፍተኛ ፍርድ ቤት የልደታ መደብ ችሎት የተከሳሾች የንብረት እግድ ላይ ውሳኔ ለመስጠት ነበር ለዛሬ ቀጠሮ ሰጥቶ የነበረው። ይሁን እንጂ ከተከሳሾች መካከል አቶ ጀዋር መሐመድና አቶ በቀለ ገርባ ፍርድ ቤት አልተገኙም። ፍርድ ቤቱም አቶ ጀዋር መሐመድና አቶ በቀለ ገርባ ለምን ፍርድ ቤት እንዳልቀረቡ በጠየቀበት ወቅት የማረሚያ ቤቱ አስተዳደር ተከሳሾች የደህንነት ስጋት አለብን በሚል ምክንያት አለመቅረባቸውን ለፍርድ ቤቱ አስታውቀዋል። በእነ አቶ ጀዋር መሐመድ የክስ መዝገብ ውስጥ የተከሰሱት አቶ ሀምዛ ቦረና፣ አቶ ጀዋር መሐመድና አቶ በቀለ ገርባ አገሪቱ አሁን ያለችበት ተጨባጭ ሁኔታ ላይ ከፍተኛ ስጋት ስላለን በዚህ ቀጠሮ መገኘት አንችልም ብለዋል። አሁን ባለው ሁኔታ አይደለም ጉዳት ይቅርና የግድያ ሙከራ ቢደረግብን አገሪቱ ወደ ከፋ አደጋ ውስጥ ስለሚያስገባት ለአገሪቱ በማሰብ ወደ ፍርድ ቤት ከሚደረግ ጉዞ ራሳችንን ቆጥበናል ስለማለታቸውም አቶ ሀምዛ ለፍርድ ቤቱ ተናግረዋል። ከዚህ በተጨማሪም አሁን አገሪቱ ውጥረት ውስጥ እያለች በንብረት ጉዳት ላይ ለመከራከር ፍርድ ቤት መመላለስ ለእኛ ሀፍረት ነው በሚል ምክንያት ፍርድ ቤት አለመቅረባቸውን አቶ ሀምዛ፣ አቶ ጀዋርና አቶ በቀለ ወክለው ለፍርድ ቤቱ ተናግረዋል። በእነ አቶ ጀዋር መሐመድ መዝገብ ስር ተከሰው ዛሬ ፍርድ ቤት የቀረቡ ተከሳሾችም አገሪቱ አሁን ያለችበት ሁኔታ አሳስቦናል በማለት ለፍርድ ቤት መናገራቸውን ከእነ አቶ ጀዋር መሐመድ ጠበቆች መካከል አንዱ የሆኑት አቶ ከድር ቡሎ ለቢቢሲ ተናግረዋል። ፍርድ ቤቱ በንብረት እግዱ ላይ ውሳኔ ለመስጠት ለህዳር 15 ተለዋጭ ቀጠሮ ሰጥቷል። በጉጂ ዞን ጉሚ የኦነግ ሸኔ አባላት በፈጸሙት ጥቃት 4 ሰዎች ሲሞቱ በሶስቱ ላይ ከባድ ጉዳት መድረሱን የዞኑ አስተዳዳሪ አስታወቁም። በጥቅምት 22 ቀን 2013 ዓ.ም በጉጂ ዞን ጉሚ ኤልዳል ወረዳ መሸጋገሪያ ድልድይ እየሰሩ በነበሩ ሰዎች ላይ የኦነግ ሸኔ አባላት በፈጸሙት ጥቃት 4 ሰዎች ሲሞቱ በሶስቱ ላይ ከባድ ጉዳት መድረሱን የዞኑ አስተዳዳሪ አቶ ታደለ ኡዶ አስታውቀዋል። በልማት ስራ ላይ በነበሩ ሰዎች ላይ የተፈጸመው ጥቃት የአገሪቱን ልማት ለማደናቀፍና ህዝቡን የመሰረተ ልማት ተጠቃሚ ላለማድረግ በሽፍቶች የተፈጸመ ወንጀል በመሆኑ ድርጊቱን እንደሚያወግዙት የጉጂ ዞን አባገዳዎች ተናግረዋል። መንግስት በእነዚህ ኃይሎች ላይ የማያዳግም እርምጃ እንዲወስድም ጠይቀዋል። የጸጥታ ኃይሎች በህብረተሰቡ ትብብር ባደረጉት ክትትል በንጹሐን ዜጎች ላይ ጥቃት የፈጸሙ 11 የኦነግ ሸኔ አባላትን በቁጥጥር ስር መዋል መቻሉን የጉጂ ዞን የጸጥታና አስተዳደር ጽህፈት ቤት ኃላፊ አቶ ወልደይ ዱጎ መናገራቸውን ኦቤን ዘግቧል።